ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን አላችሁ? ሆስታችሁ ሃና ነኝ ከሀበሻ ዊክሊ። በሀበሻ ዊክሊ ፕሮሞሽን ተዘጋጅቶ በጄቲቪ ኢትዮጵያ የሚቀርብላችሁ የመዝናኛ ፕሮግራማችን ተጀምሯል። ሀበሻ ዊክሊ ከስክሪን በጠፋበት ጊዜ ምን ምን ስራ ስንሰራ ነበር የሚለውን አጠር ያለ ቪዲዮ አዘጋጅተን ይዘንላችሁ ቀርበናል። ዛሬ ሀበሻ እይታ ምን ይዞልን ቀርቧል? አጠገባችን ያለ ሰው ከት ብሎ ስለሳቀ አብረን ምን ስቀበት ወይም ከት ምን ልበት አጋጣሚ ብዙ ጊዜ የተለመደ ነው። ፊልማችን ኬት ወዴት በሚለው ባልደረባችን ሰለሞን ያዘጋጀው ፕሮግራም አለ። ተመልካቾቻችን በየአመቱ አዲስ ሙዚክ የሚያዘጋጀው የአርቲስቶች አዋርድ ዛሬ የተከናወነ ይገኛል። እስኪ ዛሬ ደግሞ ባበሻ ፍራንክ ምን ምን አለ? አሁን ጊዜው የሰክ ነው። ማን ይመጣ ነገር? አረ ፖሊስ አይደለም በቃ እኔ እሱን ጠይቀዋለሁ። እንዴ በእጅህ የሰው ህይወት አፍሳቃ ትረጋለህ? አበሻ ለዚህ ቀቀኝ ቀጣይ ፕሮግራማችን የሚሆነው የሀበሻ ቶፕ 10 ፕሮግራማችን ነው። በምርጥ 10 ዝግጅታችን ላይ ሳይንስ ሊመልሳችሁ አልቻሉ 10 ምርጫችን ላይ ያሉ ክስተቶችን እንመለከታለን። በአዲሱ አመት የሚቀርቡ ምርጥ 10 የቴክኖሎጂ ፈጠራዎች። በዛሬው ምርጥ 10 ዝግጅታችን በእውነተኛው ዓለም የሚታዩ እውነተኛ ጀግኖችን የምንመለከት ይሆናል። ኦ ማይ ጋድ! ቀጣይ ፕሮግራማችን የሚሆነው የፊልም ሪቪው ፕሮግራማችን ነው። የክትር ድልድይ ሐሳብ የተጸነሰው ብዙ ጊዜ አሁን ላይ ያሉ የፍቅር ታሪኮችን ስንሰማ ተደጋጋሚ የሚባሉ ቋንቋዎች አሉ። ፍቅር የለም ይሁዳና ክርስቶስ አንቲ ይሁን ገጸባሪሽ ነው። ሚልኮ የተባለበት ስም የገጸባሪ ሐሳብ እድጋለና ከድንገት ማለት ካት ያለቀ መስሎኛል። እኔ ለካ ገና ነስፉ ሬክማን ተገበም እንትም ሴታፕም አልመጣም እና ማለት ተሞተ በቃ ይዛከ መጨረሻ ወደ ሌለው የልቂትና የስቃይ ቦታ እሰዳለሁ። ይዘልቀቀው ሳሪያውን ጣብ በዛ እሳት ውስጥ ሆነ ሞትን ስትመኝ ሞት እንደ ሰማይ ይርቃል። ፕሮግራማችንን ከመዝጋታችን በፊት ግን አንድ ፕሮግራም ይቀርናል። ኢትዮጵያን ቦክስ ኦፊስ ፕሮግራማችን። ከሀበሻዊ ክሊ መዝናኛ ሰዓት የሳምንቱን የሀበሻ ፊልሞች ደረጃ ሰንጠረዥ እነሆ። እስካሁን ድረስ ፕሮግራሙ በመብራት አብራችሁ ቆየውትኝ እኔ ሃና ይትቻ ከመላው የዝግጅት ክፍሉ ጋር በመሆን ነበረ። መልካም ሳምንት ደህና ሁኑ። ያ ፎር ያ ሎንግ ሳይድ ሲዘ ኮሎጂ